ኢትዮጵያ ጦር ሰብሮ ገባ። ሰላም ጤና ይስጥልን የምን አዲስ ቤተሰቦች እንደምን አላችሁ? የኢትዮጵያ ደህንነት ሱዳንን እያተራመሰ መሆኑ እየተነገረ ነው። ሱዳን ልትፈራርስ ከጫፍ ደርሳለች። በባለስልጣናት መካከል ከፍተኛ ቅራኔ ተፈጥሮ እርስ በርስ እስከ መፈላለግ ደርሷል። ተገንጣይ የሱዳን ኃይሎች በሱዳን መንግስት ላይ ነፍጥ አንስተው ውጊያ ከፍተዋል። በተመሳሳይ ኢትዮጵያም ከነዚህ የሱዳን ኃይሎች ጋር በመቀናጀትም በሱዳን ጦር ላይ የውጊያ ኦፕሬሽን መጀመሯ እየተነገረ ነው። የሱዳን ጦር ከሰሞኑም ኢትዮጵያ ልትወረን ዝግጅቷን ጨርሳለች ሲል ማስታወቁ አይዘነጋም። ቀደም ብሎም የሱዳን ጦር በአፍሪካ ምድር የሌለም የጦር መሳሪያ የታጠቀም የኢትዮጵያ ጦር ወደ ድንበሬ እየመጣ ነው በማለትም ግብፅ እንድደርስለት ተንበርክኮ ሲለምን እንደነበር ይታወቃል። ሱዳን ድከሚ ቢላት ነው እንጂ ኢትዮጵያም የተያዘባትን ግዛት በኃይል እንደምታስመልሰው ደጋግማ አስጠንቅቃለችም። የኢትዮጵያን ቁርጠኛ ውሳኔ የተረዳችው ሱዳን እብሪቷን ለጊዜው ያዝ አድርጋ ቱርክ ታሸማግለን ስትል በድንጋጤ ውስጥ ሆና መልእክት ልካ ነበር። ይሁን እንጂ ኢትዮጵያም ድርድር ከፈለግሽም የያሹን መሬት ለቀሽ ውጪ ስትል ደጋግማ ነግራታለችም። በቅርቡም የሱዳን ጦር የኢትዮጵያ መከላከያ ሰራዊት በአልፋሽቃ ኩብራ በኩል ወደ ሱዳን ለመግባት ሙከራ እያደረገ ነው። ሱዳን ያለውን የፖለቲካ አለመረጋጋት ሊጠቀምበትም ከፍተኛ ዝግጅት ማድረግ ከጀመረም ዋላ ድር ብሏል ሲል አስታውቆ ነበርም። አሁን ደግሞ ሱዳን ከኢትዮጵያ በምትዋሰንበት አወዛጋቢ የድንበር አካባቢም ከኢትዮጵያ ኃይሎች የተቃጣም የወረራ ሙከራ ማክሸፉን የሱዳን ወታደራዊ ኃይል ዛሬ አስታውቋል። የሱዳን ጦር ባወጣው መግለጫ እንዳለው የኢትዮጵያ ወታደሮች ኦምበረካት ከተሰኘው አካባቢ ተገፍተው ወደኋላ አፈግፍገዋል ብሏል። የኢትዮጵያ ጦር ከውጭ ኃይል ጋር ገጥሞም ያፈገፈገበት ጊዜ በታሪክ የለም። የሱዳን ጀኔራል አልቡርሃን የኢትዮጵያን ጥቃት አክሽፈኗል ቢልም ጥቃቱም በእርግጥም ስለመቀልበሱም የተባለ ነገር የለም። ይህ ሰው ባለፈው ሳምንትም የመፈንቅለ መንግስት ሙከራውን እንዳከሸፈም አሁን ደግሞም የኢትዮጵያን ጥቃት እንደመከተም እያስነገረ ነው። ያም ሆነ ይህ ግን በሱዳን ክንፉን የዘረጋው የኢትዮጵያ ስውር እጅም ሱዳንን በቅርቡም ከጥቅም ውጭ ሊያደርጋት እንደሚችል እየተነገረ ነው። ከምስራቅ እስከ ምዕራብ ዳርፉር አብየና ሌሎችም ቦታዎች በመግባትም ኢትዮጵያም ለሱዳን የሚገባትን መንገድ እንደቀየሰችላት ተነግሯል። እንደሚታወቀውም የኢትዮጵያም በ10 ሺህ የሚቆጠር ጦር በሱዳን በሰላም ማስከበር ስም እንደሚገኝ ይታወቃል። ሱዳን ይህ ኃይል በአስቸኳይ ለቆ ይወጣልኝ ብላም ብትከስም ሰሚ አላገኘችም። ጦሩም አሁንም በሱዳን ውስጥ ይገኛል። ኢትዮጵያም በጀመረችው ኦፕሬሽን በቅርቡም ወርቅ የሆነ መሬቷን ሙሉ ለሙሉ ነጻ ታወጣለችም። ኢትዮጵያም በጉዳዩ ላይ ምንም አይነት ግልጽ መልስ እስካሁን ድረስ አልሰጠችም። የሰጠችውም ቁርጥ ያለ መልስ ቢኖር ሱዳን የያዘችውም የአልፋሽቃ መሬትም የኢትዮጵያ መሆኑንና በቅርቡም ወደ ባለቤቱም እንደሚመለስ ነው። እንዴት ይመለሳል ከተባለ ሱዳን ቀጥ ብላ ካለምንም ውጊያ ለቃ ስትወጣ፣ አሊያም ደግሞ በኢትዮጵያ ጦር እግር ከውርች ታስራ ነው። በዚያም አለ በዚህ ግን ሱዳን የኢትዮጵያን ግዛት በአጭር ጊዜ ውስጥ ለቃ መውጣቱ አይቀርም። አንዳንድ የሱዳን ባለስልጣናት የራሷ ቁስል ያለባት ኢትዮጵያ ድንበር ተሻግራም በስውር እጇም ሱዳንን እያተራመሰች ነው እያሉ ነው። ወይም ከሱዳን ትርምስ ጀርባ የኢትዮጵያ እጅ ሰፊ ነው በማለት እየከሰሱ ነው። በአሁኑ ሰዓት የምስራቅ ሱዳን ገዢዎችም ወደ ካርቱም የሚጎርፈውን የነዳጅ ቱቦ ማስተላለፊያውን ትላንት ዘግተውታል። አዲስ ታይቶ የማይታወቅ ሰንደቅ ዓላማ ሰቅለው የምስራቅ ሱዳን ሕዝቦች ከጎሳ ምክር ቤት ጎን ነን የሚል መፈክርና ምስራቅ ሱዳን ሉዓላዊት ሀገር የሚል ጽሑፍና ድምፅ ተስተጋብቷል። ትላንት የጎሳው መሪ የህዝብ እንደራሴዎችን ሰብስበው የሱዳን መሪዎች ጥያቄዎቻችንን የማይቀበሉ ከሆነ ለማይቀረው ትግል ተዘጋጁ ብሏቸዋል። ለምስራቅ ሱዳን ሲታገል የነበረው ታህሪር ሸማል ለአልቡህራንና ለአህሜቲም፣ ለሸምሰዲን አልከባሽ፣ ለሐምዶክ ማስጠንቀቂያ መልእክት አስተላልፏል። የእኛን ጥያቄ በኃይል ለማፈን ከሞከራችሁም እስካላችሁበት ድረስ መጥተን እንወጋችኋለን ብሏቸዋል። ከጡንቸኛ ጀነራሎቹ በኩል እስካሁን ምንም የተባለ ነገር የለም። ከዚህ ይልቅ ፈስ ያለበት ዝላ አይችልም እንደሚባለው ኢትዮጵያም ልትወረን ነው፣ ስለዚህም ይህ የእሷ ሴራ ነው ብለዋል። ኢትዮጵያም ሱዳንን እያተራመሰች ያለችውም እንገነጠላለን በሚሉት የምስራቅ ሱዳን ጎሳዎች በኩል ብቻ አይደለም፣ ይልቁንስ በከፍተኛ ባለስልጣናት መካከል ትርምስ እንዲፈጠር እያደረገች ነው በማለትም የሚከሱ የሱዳን ወገኖች አሉ። በሱዳን ሶስቱ ጉምቱ ባለስልጣናት መካከል ከሰማይና መሬት የራቀም መለያየት እንደመጣ ይታወቃል። ይህንን መለያየት አሜሪካም ሆነች ግብፅ ሊያቀራርቡት ዘንድ አልተቻላቸውም። በቅርቡ እንኳን አይነኬ ጦር እንዳለው የሚነገርለትም ሜጀር ጀነራል መሐመድ ሐምዳን አህሜቲም እንዲህ ሲል ተናግሯል።
ፖለቲከኞች ስልጣናችንን ይቀሙናል ብለው ቆነ እኛም የስልጣን ሱስ የለብንም ጦሬም እንደዚሁም ግን ጦርህን አፍረስም በኔ እስር ይመራ የሚል ካለ እኔ ጦሬን ያቋቋምኩት ለሱዳን ህዝብ እንጂ ለቤቱ ዘበኛ አይደለም ጦሬን ሳቋቁመም ለዓላማን ያቋቋምኩትም እንደናንተም አልጋ ላይ ተኝቼም ስንከባለል አይደለም እዚህ አደረስኩትም በባሩድ እየታጠንኩም ያልበሰለ ቂጣም ከምጣድ ላይ እየቆረስኩም አሜዳ ላይ ያገኘሁትን ውሃም እየጠጣሁም ዋጋ ከፍዬ ነው እዚህ የደረስኩትም ስለ ፖለቲካም አያገባህም ካልከኝ ስለ ጦሬናም ስለ እኔ አይመለከትም ጦሬ ሱዳንን አደጋ ላይ የሚጥል ነገር ካየም ገሃነም መግባት ካለበት ገሃነም ወርዶም እርምጃ ይወስዳል በሰላሙ ጊዜም ሰላም ነን በችግር ጊዜም የሱዳንን ህዝብ ጠባቂም ዘበኛ ነን ፖለቲከኞች እዚያው ተባሉም ችግራችሁን ግን ከጦራችን ላይ አንሱም ሱዳን ላይ ባለስልጣን ሆነም ወይም ባለሀብት ሆነም አሜቲ ሲባል መጨነቅ መደንገጥ አይቀርም ክፉ ጦር ብቻ ሳይሆን አደገኛ ወታደርም ነው ያለው የዳርፉሩን ሸማቂዎች ያየም በአሜቲ ጦር አይቀልድም ሲል አስጠንቅቋል ጀነራል አብዱል ፈታል ቡርሃን በበኩሉም ህዝቡም ችግሩን ከጦሩ ጋር ከማድረጉ በፊት ፖለቲከኞች ምን እየሰሩ እንደሆነ ይመልከቱም መከላከያ ሥራይትን ጠልቶም አገር መውደድ የለም አገሩም የሁላችንም ስለሆነ ሁላችንም ነን መምራት ያለብን ሲል ከአለት የጠነከረ ምላሽ ሰጥቷል ኢትዮጵያን መውጋት የለብንም ግብጽን እንሽሽ አጥቅመንም የሚል አቋም እንዳላችሁ የሚታወቁትና በሱዳን ህዝብ ድጋፍ ያላችሁ ጠቅላይ ሚኒስትር አብደላ ሐምዶክም ለሁለቱ ብሪታኞች እንዲህ ሲሉ ምላሽ ሰጥቷቸዋል ጦርነቱም ወይም መፈንቅለ መንግስቱም ወይም አሁን ሱዳን ላይ ያለው ችግርም በህዝብና በጦሩ መካከል ያለ ወደ ዲሞክራሲ ሽግግር የሚደረግ ፍልሚያ ነው ይህ የሐምዶክ ንግግር የሚያሳየው በቅርቡም በሲቪሉና በጦሩ ክፍፍል ሱዳን ውስጥ አይቀሬ ፍልሚያ እንደሚኖር ነው በዚህም የኢትዮጵያ እጅ አለበት የሚሉ አሉ የሱዳንን ጣልቃ ገብነት ለመመከትም በሽፋሽፍት ጸጉራችን ልክ ተግዳሮቶች ቢኖሩም በራስ ጸጉራችን ልክ ስልቶቻችንን መቀየስ ይኖርብናል የሚሉት ደግሞ ኢትዮጵያውያኑ ናቸው ሱዳን አደጋ ላይ የወደቀውን የውስጥ ፖለቲካዋንና የግዛት አንድነቷን ያክማል በሚል ስሌት በኢትዮጵያ ላይ የፈጸመችው ወረራ እንዲቀለበስም የውስጥ ተጋላጭነቷን መጠቀም ይቻላል በ2014 ዓ.ም ተመረተም እስከ መፈንቅለ መንግስት የደረሰ ቀውሱስ መግባቷ የተጋላጭነት ደረጃዋ ከፍታ ማሳያ ነው ሱዳን በኢትዮጵያ ላይ ለፈጸመችው ወረራ ቢያንስ አራት ምክንያቶችን ማስቀመጥ ይቻላል አጀንዳ ቅልበሳና የውስጥ አንድነት እጦትን ለማርገብም በኢትዮጵያ ውስጥ የጸጥታ ችግሮች መፈጠር የሞራል ስንቅ መሆኑ ከግብጽ በኩል ያለው ግፊትና የሞራል ድጋፍም ማከላዊና ሰሜን ሱዳን ያለመረጋጋቱም ፋታ የማይሰጥ የሆነ ስለመጣ አጀንዳ ለማስለወጥ ወደ ኢትዮጵያም ጦሯን ለማስገባት እንደፈለገችና ግዛት አስመለስኩ የሚለው ፕሮፖጋንዳ የሽግግር አስተዳደሩን ቅቡልነት እንዲቸረውና የውስጥ ችግሮች እንዲዘነጉ ታልሞ ወረራው ተከናውኗል። ሆኖም ከአመጽና ከመፈንቅለ መንግስት ሙከራ አላተረፋትም። ይህም ጥቂት ማቀጣጠያ ከተጨመረበትም ሱዳንን ባተል የሚያደርጋትና ሰራዊቷን የሚበትን ነው። በ2020 ህዳር ወር ላይ ግብጽና ሱዳን ፕሬዝዳንት ጃፋር ኒሜሪም ከስልጣን ከተወገዱ ወዲህ ለመጀመሪያ ጊዜ ወታደራዊ ጥምረት አድርጓል። ይህ በአይነቱም አዲስ የሆነ የሱዳንና የግብጽ እንቅስቃሴም የኃይል ቅንጅትን ብርታትና ጥቃት የመሰንዘር አቅም መፈርጠምን በማሳየትም የስነ ልቦና ጫና አሳድሮም የኢትዮጵያን አቋም ለማስለወጥ ታልሞ ስለመደረጉም መገመት አይከብድም። በተጨማሪም የግንኙነት የሚፈጥረው የሞራል መነሳሳትና የግብጽ ግፊትም ለወረራውም አንዱ መነሻ ይሆናል። በሶስተኛ ደረጃም ሱዳን በአንጻራዊ መለኪያ እንኳን ታማኝ ወዳጅ ተደርጎም የሚታሰብም የፖሊሲ መርህ የሌላት በመሆኗም የዲፕሎማሲ ወዳጆቿን ያዳለጠለትም ገፍትራ እንደምትጥል ከታሪክ መማር ይቻላል። ከጠቅላይ ሚኒስትር መለስ ጋር በፍቅር ይከንፍ የነበረው አልበሽር እንኳን በድብቅ አማርኛ ተናጋሪ ሰላዮችን በየመረጃ ኮሌጆች ያሰለጠን ነበርም። የደቡብ ኮርዶፋን የብሉ ናይልና የዳርፉር አከባቢ ፖለቲካም በጸጥታ መደፍረስ የታጀበ በመሆኑ አሁንም ትንሽ ማቀጣጣዮች ከተጨመሩበትም የሽግግር መንግስቱን የሚያብረከርክ ነው። እንዴትና በምን መልኩ? እዚህ ላይ የደርግ መንግስትም ከሱዳን አማጺዎች ጋር የመቀናጀት ስልት እስከ ኦምዱርማን ከተማ ያለው ግዛት ከሱዳን መንግስት ቁጥጥር ውጪ የነበረ መሆኑን ልብ ይሏል። በተተከሱት አከባቢዎች አማጺያንና አንጃዎችም በሽግግር መንግስቱ ላይ ያመጹ ሲሆን አጠናክረው እንዲቀጥሉ ከተደረገም ኢኮኖሚው ሊሸከመው ስለማይችል
የውሳኔ ለውጥ ይጠበቃል። ደቡብ ሱዳን በርካታም የነዳጅ ማመንጫዎችን ይዛ በመገንጠሏ በአሜሪካ ማዕቀብና በድህረ አልበሽርም በቀጠለው የፖለቲካ ቀውስ የተነሳ የተዳከመው ኢኮኖሚ የውስጥ የጸጥታ ቀውስን መክቶ ወደ ኢትዮጵያ ያዘመተችውን ጦር ማቆየት ስለሚሳናት ወደ ድርድር መግባትን ልትመርጥ ትችላለች ወይም ኃይሏ ይሳሳል። በተጨማሪም የዳርፉርን ቀውስ ነጥለን ብንመለከት ከአቅም በላይ የሆነና ዓለም አቀፍ ሚሽን ተሰማርቶበትና በ2013 ዓ.ም በዳርፉር የተባበሩት መንግስታት ሰላም አስከባሪ ሚሽን መውጣቱን ተከትሎ 12000 የሱዳን ሰራዊት እንዲሰማራና ጸጥታን እንዲጠብቅ መወሰኑ እንዲሁም የሱዳን አማጺ መሪዎች ውሳኔውን መቃወማቸው በአብደላ ሐምዶክ አስተዳደር ላይ ጫና የሚፈጥር ነው። የሱዳን የጸጥታ አካላትን በሰው ኃይልና በሎጂስቲክ ረገድ የቤት ስራ የሚያበዛ ነው። ባለፈው ሳምንት የዳርፉር ኃይሎች ተገንጥለን እንደ ደቡብ ሱዳን ነጻ ሀገር እንሆናለን ማለታቸው ይታወቃል። ተጨማሪ ነውጥ ከታከለ ደግሞ ከሱዳን አቅም በላይ ነው። በሽግግር አስተዳደር ውስጥ እየተስተዋለ ያለው ክፍፍል ራፒድ ሰፖርት ፎርስ በህዝቡና የሽግግር መንግስቱ አካል በሆነ የሱዳን የሙያተኞች ማህበርና በሲቪሊያን ክንፉም ተቃውሞ ገጥሞታል። እንዲፈርስም ጩኸቱ ከሯል። የመፈንቅለ መንግስት ሙከራም አድማና የአደባባይ ሰልፎች ፈተና ከመሆናቸው ባሻገርም መፈንቅለ መንግስት ሙከራውን ተከትሎ የሽግግር መንግስቱም የሲቪሊያን ክንፉም ባልቡራን ወታደራዊ ተቋም ላይ እምነት እንዳጣም ይፋ አድርጓል። በጸጥታ ተቋም ውስጥ ችግር እንዳለሙን ነው። አምናም በአብደላ ሐምዶክ ላይ የግድያ ሙከራ መደረጉና ወንጀሉም ባለቤት ማጣቱም የችግሩን ስፋት አመልካች ነው። የሰሞኑም መፈንቅለ መንግስት በራሱም በሰራዊት ውስጥ ክፍፍል እንዳለም አሳይቷል። ይህ ለኢትዮጵያም ትልቅ ድል ነው እየተባለ ነው። ለህወሓት መጠንከር ሱዳን ከፍተኛ ሚና እንደተጫወተች ይታወቃል። አሁን ዋጋዋን የምታገኝበት ጊዜ ደርሷል። ድል ከፍታና አንድነትም ለውዱ ሀገራችን ኢትዮጵያ ይሁንልን። ሰናይ ጊዜን ተመኘን።